እናንተስ ያንን ነገር መከፈል ትችላላችሁ አንችልም ጥሩ እኔ አሳርቃችኋለሁ ብሎ በመስቀሉ ደም ምንን ፈጠረ ሰላም ፈጠረ ምን ፈጠረ ሰላም አሁን እግዚአብሔር አርፏል ሰው ምን ተሰምቶታል ሰላም ተሰምቶታል ዋስትና ተሰምቶታል ይሰማችኋል እንደዛ በኢየሱስ ደም ረገጠኛ ናት አይታየው ከማለት አይታየው ያን ጨንቆን ነው የምጠይቀው እንጂ ጴንጤ አይጠየቀው ነበር። በዚህ መንገድ ሌሎችን ብቻ ሳይሆን ጴንጤውን መጠየቅ አስፈላጊ ሆኖ ተገኝቷል። ምክንያቱም በጴንጤ ውስጥ ስለ ዘላለም ሕይወት በጣም ብዙ እርግጠኛ ያልሆነ ማእሰብ ስላለ እና እያፈርን አማኙን ራሱ እንጠይቃለን። ስለ ኢየሱስ ደም እርግጠኛ ናችሁ ወይ እያልኩ ማለት በመዳናችሁን እርግጠኛ ናችሁ እያልኩ አማኙን እያፈርን መጠየቅ አለብን። የጌታ ደም ተብሏል። ከምን አንጻር ነው ያየው? የጌታ ደም ጌታ ኩሪዮስ የሱ ደም የጌታ ደም ምንድን ነው የሚታያቸው? በዚያ ደም የዳኑት ምኖች ናቸው? ጌቶች ናቸው? ባሪያዎች ናቸው? ባሪያዎች በማን ደም ዳኑ? በጌታቸው ደም ዳኑ። ወደ ቤት የምትሄዱ ልጆች ወደ ቤት ሂዱ ቶሎ ብዛ። ሌላው ንጹህ ደም ተብሏል። ማቴዎስ 27:4 ላይ ኢኖሰንት ማለት ያለ ኃጢአቱ የሞተ እንዴ ፒዩር ደም አለ። ፒዩር ማለት ያቺስ ኩልል ያለ ንጹህ ደም ማለት አይደል? ለዛ ማለት አለ ኢኖሰንት ብለድ በእኛ ያው ንጹህ ደም ነው። ሌላ ቋንቋ ስለሌለ ኢኖሰንት ብለድ እንዲያበታችሁ ይደክማችሁ። ይሄ የደሙ ስብ ነው። በሁለተኛ ደረጃ ዛሬ እንድናየው የምፈልገው ክፍል ማለት ነው ወደ ልጁ ወደ ኢየሱስ ክርስቶስ ደም እንግዲህ ተጠግተናል ቀርበናልና የልጁ ኢየሱስ ክርስቶስ ደም መከፈል ያለበት ለማን ነው? ለምሳሌ በደሙ ቤዛነትን አገኘ። ቤዛ ምን ማለት ነው? የግዕዝ ቃል ቤዛ ተቤዠ ተቤዣቸው ማለት ቤዛ በእንግሊዝኛው ራንሰም ራንሰም ምን ማለት ነው? ቤዛ የግዕዝ ቃል ተቤዠ ምን ማለት ነው? የቃሎች ቤዛ ቤዛነታችንን አገኘን በደሙ የተደረገ ቤዛነትን አገኘን ይላል አይደል? አገኘን ይላል። ቤዛነት ምን ማለት ነው? ዋጋ ከፍሎ መውሰድ መዋጀት ማለት አይደል? ቤዛ ማለት ስለዚህ ምንድነው ማለት ነው? ቤዛ በምትክነት የሚከፈል ክፍያ አይደል? በመትክነት የሚከፈል ክፍያ። ቀላሉ ቋንቋ ምንድነው? ታሪኩ የተወሰደው የዛን ጊዜ ከነበረው በአካባቢያቸው ካለው ክስተት አንፃር። ያኔ እንደምታውቁት ዳውኑ ተባበሩት መንግስታት የለም ጦርነት ነው። ለሀገር ይዷን ለሀገር ይወራል ህዝቡን ያጠፋል ንብረት ዘርፎ ይመለሳል እንዲህ ነገር ነው። ከዛ ውስጥ አንዱ በጦርነት ጊዜ ወታደሮች ይማረካሉ ወይም ደግሞ በሆነ ምድር ላይ የሆነ ከተማ ይወርና ወንዶቹ ምናምን ተዘርፎ ለባርነት ይሄዳል። በሚሄዱበት ጊዜ ወላጆቻቸው ብር ካላቸው አቅም ካላቸው ወይም ያገሩ ሰው ሀብት ካለው ያ ወቄት ወርቅ ይሰበሰብና ያንን ሰው ለመዋጀት ያንን ሰው ለመቤዠት ያ ወርቅ ይሄዳል እና ይለመናል። እዛ ሀገር ላይ ተኪዶ በቃ ዘመሰዋችንን ወይም ዘመዳችንን መልሱልን እኛ በዛ የሚሆነውን ክፍያ እንከፍላለን ይላል። በባርነት የገዛው ሰው ይሄን ስንት ከፍሉኛላችሁ? አልባት 10 ወቄት ወርቅ ሲሉት ያንሰኛል ልጅ። ይሄን የመሰለ ጡንቻ ያለው ባሪያ በ10 ወቄት ወርቅ አልመለስም ልጅ። በቃ አንተ ብሎ ብዙ ዋጋ ይከፈልና አንድ ሰው ይለቀቃል። ወይም በዚህ በዘመናችን ላይ እንውሰድ፣ ብዙ ጊዜ ሶማሊያዎች ሰውን ኪድናፕ ያደርጋል አይደል? አፍጋኒስታን ውስጥ ታሊባን ኪድናፕ ካደረገ ሊያርድ ወደዚህ ወደ ሶማሌ ደግሞ ስትመጡ ኪድናፕ ያደርጋሉ። ለምን? ገንዘብ ጥያቄ። አንዲት እንግሊዛዊት፣ አንዲት ፈረንሳዊት፣ አንዲት ምናምን አይት ብቻ ኪድናፕ ያደርጋሉ። ወርዳታ ሲለግሱ ያገኙትን ወይ በመንገድ ላይ ሲል ኪድናፕ ያደርጉና ከመንግስት ጋር ድርድር ይገባሉ። ወይ ደግሞ መርከብ ታውቃላችሁ፣ ፓይሬትስ አሉ እና ጠላፊ መርከብ ኪድናፕ ያደርጋሉ። ፓይለቱን ምኑን
የመርከቡን እንትን ካፒቴን ምናምን ሁሉ ከቡና ምሳሪያ በሬዶ ይደራደራል። አንድ ሰራዊት እንዲጠጋቸው አይፈቅድም። ሰራዊት ከተጠጋ እዚህ ካፒቴኑ ምን እንጨርሳለን ብሎ ኪድናፕ ያደርጉና በገንዘብ ይደራደራል። እና ታዲያ እዚህ ለመርከቦች የሚጠይቁትን ክፍያ ይታቸዋል። 20 ሚሊዮን 30 ሚሊዮን ዶላር በስማቸው በአካውንታቸው ወደ ሶማሌ ባንክ እንዲገባ ያደርጋሉ። ወደ ሆነ ሀገር ባንክ አሁን በቅርብ ከአንድ ሳምንት በፊት ነው ወደዚህ አንዲት ፈረንሳይት አግተዋልና ይደራደራል። አንድ ሰው ያግቱና ይሄን ያህል ሚሊዮን ዶላር ይለቀቅልና ከዛ ለዛ ሰው ህይወቱ ከመያዝ ውጮቹ ለዜጋቸው የሚከፍሉት ብር ስላላቸው ደራደሩና ስንት ነው ተደራደሩ ምን ብለው በቃ ለዛ ሰው 2 ሚሊዮን ዶላር 3 ሚሊዮን ዶላር ይከፈልና ሰውየው ነፃ ይወጣል። ኦኬ አሁን ራንሰም ማለት ያ አንደኛ ጢሞቴዎስ 2:5 ላይ ታቃላችሁ አይደለ? አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል ያለው መካከለኛ አንድ አለ እርሱም ሰው ነው ክርስቶስ ኢየሱስ ነው ይላል። እርሱ ለሁሉ ራሱን ቤዛ ሰጠ። እርሱ ለሁሉ ራሱን ምን አርጎ ሰጠ? ቤዛ አርጎ ሰጠና ለቀቋቸዋል። ጥሩ አሁን መጀመሪያ ግን ስለ ቤዛነት እናውራ። ኢየሱስ የኢየሱስ ክርስቶስ ደም ነው ቤዛ ሆኖ የተከፈለው፣ ብር ሆኖ የተከፈለው፣ ወቄት ወርቆ ነው የተከፈለው። የኢየሱስ ደም እንጂ ጴጥሮስ ምን አለ? የተዋጃችሁት በሚያልፍ ነገር ከአባቶቻችሁ ወይም ከቤተሰቦቻችሁ በወረሳችሁት ከከንቱ ኑሯችሁ፣ ይሄ ከንቱ ኑሮ ማለት በወርቁ ብሩ ምናምን አሁን ያለን ኑሮ ቤት ምናምን ግን ከንቱ ኑሮ ይባላል። በከንቱ ኑሮ ከከንቱ ኑሯችሁ በወርቅ ወይም በብር ወይም እንዲህ ባለ ነገር ሲያውን አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ። ከአባት ቤት ይወረሳል፣ መኪና ይወረሳል፣ ብር ይወረሳል፣ ምናምን ይወረስ ይሆናል አይደለ? ወይም ከወላጅ ማለት የሆነ ነገር ይወረሳል። እና ያለን ብዙ ጊዜ እንደዚህ ወጥ አብት ያ ሁሉ ምን ይባላል? ይሄ ያለን ነገር ሁሉ ከንቱ ኑሮ ይባላል። አሁን ቤት በሰላም እና በገዛ ለጊዜው ነው የምኖርበት። ስለዚህ መጽሐፉ ወርሽም ይሁን አግኝቼ ያገኘሁት ኑሮ ከንቱ ኑሮ ይባላል። በከንቱ ኑሯቸው በሚያልፍ ነገር ለምንድን ነው ከንቱ ኑሮ ያለው? ስለሚያልፍ። በብር ወይም ሲልቨር ማለት ነው። ብር የኢትዮጵያ ብር አይደል? ሲልቨር ወይም በወርቅ ሳይሆን ነውርና ደፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። አሁን ቤዛ የሚከፈለው ክፍያ ነው። ቤዛነታችንን ማግኘት ማለት ምን ማለት ነው? የሚከፈለውን ክፍያ አግኝተናል፣ ተከፍሎልናል። ከዛ ስንወጣ ደግሞ ተቤዥቶናል ወይንም በሌላ ቋንቋ ተዋጅተናል እንላለን። ሪዲምድ ተደርገናል፣ ተገዝተን ነፃ ወጥተናል፣ ሪዲምድ ተደርገናል ይባላል። አሁን የኢየሱስ ክርስቶስ ደም ለማን ነው የሚከፈል? ለማን ነው የሚከፈል? ቤዛነቱ ወይም የኢየሱስ ክርስቶስ ደም አስፈላጊነቱ ቁጥር 1 ለማን ነው? ቁጥር 2 ለማን ነው? ቁጥር 3 ለማን ነው? መጀመሪያ መከራው ነው። ደሙ አስፈላጊነቱ ለማን ነው? ቁጥር 1 ወይም ለማን ነው የሚቀርበው? መጀመሪያ አቤት ለእግዚአብሔር ሌላስ? አቤት ደሙ አስፈላጊነቱ ለማን ለሶስት አቅጣጫ ለሶስት አቅጣጫው ለሶስት ነገሮች ለሶስት ማንነቶች ነው ደግሞ ይቀር። አሁን ስለ ኢየሱስ ደም ስናጠና ከሶስት አቅጣጫ ነው ጥቅሙን ምናጠና። መጀመሪያ ሰውን ኃጢአተኛ ነው ብሎ ያለው ሰይጣን ነው? እግዚአብሔር ነው አይደል? ሰይጣን ራሱ ኃጢአተኛ ሰውን እንዲህ ነው የሚችልበት ብቃት የለም። በኃጢአት የተበደለው ሰይጣን ነው? እግዚአብሔር አይደል? አንተ ኃጢአት ስትሰራ ሰይጣን ይበደላል? አይበደልም። ስለዚህ ደም ከኃጢአት ጋር ነው። ኃጢአት የኃጢአት መፍትሄ ስትጠበስ ስለሆነ ከኃጢአት አንጻር ሁሉ ጊዜ ስናስብ ደሙን ምናሰለው ከማን ጋር ነው? ቁጥር 1 ከእግዚአብሔር ጋር። ብዙ ጊዜ ስለ ኢየሱስ ደም ሲወራ ምናስበው ነገር አለ። በሰይጣን እስር ቤት ነበርን አይደል? ብዙ ጊዜ እሱን ምሳሌ በኋላ ማውራላችሁ። በሰይጣን እስር ቤት ውስጥ ነበርን። ግን ሰይጣን አሳሪ ነው? ታሳሪ ነው ራሱ። አቤት ራሱ እስረኛው
ራሱ እኮ ፍርድን ይጠብቀው ሰይጣን በመንግስት ባን በገሃነም ሰዓቱስ ለምሳሌ እግዚአብሔር በመንግስት ሰማያት ወምን በመንወር ሰው ስፍራ በዛ በማይጠፋው ርስት በዛ ውስጥ እግዚአብሔር ገዢ ነው አይደል ንጉስ ሰይጣን ደግሞ በገሃነም ውስጥ ገዢ ነው አይደል እ በጥልቁስ ንጉስ ነው አይደል ሰይጣን ገዢ ነው አይደል በገሃነም ውስጥ እግዚአብሔር ምክንያቱም ብዙ ሰዎች እግዚአብሔርና ሰይጣንን ግራና ቀኝ ኮምፔር ያደርጉ ስለሚያውቁ ኖ ኖ ኖ ኖ ኖ ኖ ኖ እግዚአብሔርና ሰይጣን አይፎካከሩ ባይዘወይ እግዚአብሔርና ሰይጣን ተዋክተው አያውቁ አይ ኖ ኖ እግዚአብሔር ክርስቲያን ጋር ተዋክተው አያውቁ አንድም ጋር ተዋክተው አያውቁ በጭራሽ ከተዋጋ ምንድነው ማለት ለእና ሰው እንዋጋ ምንድነው ለምን ወይ ኃይላችን እኩል ነው ወይ ቢያንስ ይቀራረባል አይደል ቢያንስ ወይ ምን ይሆናል ይቀራረባል ወይ ደሞ እኩል ነን ስለዚህ ጦርነት ውስጥ እንገባለን አሸናፊም ቢለይ ጦርነት ሁሉ ጊዜ የሚፈጸመው ለምን አንደኛ ወገን አሸናፊ ነው ሊወጣ አሸናፊ ቢለይ እግዚአብሔርና ሰይጣን ጦርነት ገጥሞ ያውቃሉ አይደል መጽሐፉ እንኳን የሚለው ሰይጣንም ከመላእክቱ ጋር ተዋጋ ነው የሚለው ከእግዚአብሔር ጋር ተዋጋ ከመላእክቱ ጋር ተዋጋ ነው ብዙ ሰዎች ነው ሰይጣን ከእርኩሳን መናፍስት ከቅዱሳን መላእክቶች ጋር ነው እንጂ ምናነጻጽረው ከእግዚአብሔር ጋር አይደለም ነውር ነው አይወዳደርም ነው እግዚአብሔርና ሰይጣን ተዋጉ ለካ ነፍስ ሰዎች ሰይጣን በጥጥታ እግዚአብሔርን እየተቀናቀን እንዳለ ያስባል በጣም ኃይለኛ ፋይት ላይ ከእግዚአብሔር ጋር ለገጠ እግዚአብሔርም እሱን ለማጥፋት እየተጋደለ እረ እንደዚህ አይነት አምላክ በሰማይ በምድር ነው እግዚአብሔር ከማንም ፍጥረት ጋር ተዋግቶ ለምሳሌ አሁን በመጨረሻው ዘመን ሰይጣን ሐሰተኛው ክርስቶስ ሐሰተኛው ነቢይ የዓለምን ነገስታት በክርስቶስ ላይ ያሰልፋል አይደል ኢየሱስ ደግሞ በነጭ ፈረስ ላይ ሆኖ ሊዋጋ ይወጣል ከዛ ይዋጋ ላይ ይዋጋ ወርዶ ይከሳከሳል አይከሳከስ አርማጌዶን ላይ ከማለት የዓለም ነገስታት የመካከለኛው ምስራቅ የአውሮፓ ጦር ምናምን እንዳል አሁን የአውሮፓ ህብረት ይመስላል የደቡብ ጦር የአፍሪካ ህብረት ጦር ማለት ነው ከዛ ከሩቅ ምስራቅ ቻይና ህንድ ሁለቱን ወንዞች አቋርጠው የሚመጡ ምናምን አለ የሰሜን እስራኤል ላይ ከማጫሉ እኛ ከተነጠቅን ከሰባት ዓመት በኋላ በዛኛው ስፍራ ላይ ከማጫሉ ከማን ጋር ይዋጉ ከበቡ ጋር ይዋጉ አዋጅ አውጆ ምድራችንን ሊወር ከሌላ ዓለም የሆነ ነገር ሊመጣ ነው ተዘጋጅ ብሎ ሰው እስከዛ ይደርሳል ፋይናል እኛ ከሄድን ከሰባት ዓመት በኋላ ሰው የሚሰራው ነው አያውቅም አሁን ሰው የሚሰራው የሚያውቀው ቸርች ስላለች ቸርች ብትነጠቅ ሰው የሚያስበው ነው የሚሰራው ነው ኮንፊውዝድ ነው እና ይሁሉ የዓለም ጦር ያሳል ሚሳይል ጣቢያ ያለው ሚሳይሉን አቁሞ እንትን ያለው ድኑን አቁሞ መርከበኛው ርቁን አቁሞ ነው እንግዲህ እንትን ይላል ከዛ ኢየሱስም በነጭ ፈረስ ላይ ሆኖ ታዩታላችሁ የነገስታት ንጉስ የጌቶች ጌታ ሚል በልብሱ ላይ ደም ተረሽቶ ፍርድ ማለት ነው ሰዎች እንዲበቀል በቀል ተሞልቶ ይመጣል ከዛ በኋላ ጦርነቱ ተጀመረ አበቃ ነው ያለው ስናተ ሁለቱም ታዩ አርማጌዶንም ላይ ሰው ሰፍሯል ኢየሱስም ሰማይ ላይ ታየ ሰማይ ተከፍቶ በነጭ ፈረስ ላይ ተቀምጦ ጌታ ታየ ግን ጦርነቱ ተጀመረ ምንድን ነው አለቀ ሰውና እግዚአብሔር ሲዋጉ ጦርነት አይጀመርም ምንድን ነው የሚሆነው ከተጀመረማ ሰው ሞክሯል ማለት እኮ የሆነ ተቆሰ ማለት ነው በቃ ሳተ ማለት ነው በቃ ጌታም ትንሽ በቃ ተከሳከሰ ማለት ነው አረ ሼም ነው እንዲያለት ጌታ የለም አይዋቁም እግዚአብሔርና ሰው ምን አይሉ አይዋቁም እግዚአብሔርና አጋንንት አይዋቁም እግዚአብሔርና ሉሲፈር ምን አይሉ አይዋቁም ጭራሽ እኮ የሚለው አጋንንት እግዚአብሔር አንድ እንደሆነ ያውቃሉ ቀጥሎስ ይቀጠቀጡማል ምን መሆኑን በማወቃቸው ብቻ አንድ ነው ብለው ይቀጠቀጣሉ እንኳን ጦር ሜዳ ሊገቡ የሚዋጉት የእግዚአብሔር ወደ ሆነው ፍጥረት አለ መተው ከማን ጋር የሚዋጉት ከፍጥረት ኦኬ ለዚህ ቢሰዎች በነጻ በተነጻጻሪ እግዚአብሔርና ሰይጣን ያስቀምጣል እግዚአብሔር በዚህኛው ዓለም ላይ ንጉስ በአዲሱ ሰማይና ምድር ሰይጣን ደግሞ በገሃነም ንጉስ የሚስሉትንም ስልስና የገሃነም ላይ ዙፋኑን ዘርግቶ ባለ ሶስት ጦር ሹካ የሚመስል እንጨት ይዞ ቀንዱን እንዲያሽሎ ጭራውን ወደዛ አድርጎ ቆሞ ሰዎቹን እንዲህ ያስገባ እሳት ውስጥ እየዘቀዘቀ ሲያወጣ ነው ወይ መጀመሪያ ያ የቀጣ ስፍራ ለሰው ነው ለሱ ነው የተዘጋጀው
ለሰይጣንና ለመላእክቶቹ ይዘጋጁ ምን ሊሆን እንዲዘነጡበት መንግስታቸው እንዲሆን ነው እንዲሰቃዩበት ለይሰቃዩ ሰይጣን ምፈራውን ባሪንስ ሰብ ከሰማ የዚያ ከካለ ኦምኒፕሬዘንስ አይደለም ብለበሩ ሉሲፈር አሁን እዚህ ላይ ኖር ይችላል ለሰብሰባ ሌላ ቦታ አይደለም አይሰማም ያን ሁሉ ሰዎች አሁን ሉሲ ይኖር እዚህ ሌላ ሀገር ላይ ኖር በመጣቃላችሁ ከያዝ ሁሉ ቦታ ይገኛል ሉሲፈር ማለት በአንተ አካልና መጠን ቆን ትንሽ ካንተ ቢገዝፍ ነው መጠን እና በአንድ ቦታ ቢገኝ ፈረንጅ አራዳ ካለ እዚህ የለም አይሰማም ብዙዎች እንዲያሳ አጋንንት የሰውን ልብ የሚያቆም የናገሩም ያ አንዳንድ ጊዜ እንደ ወጭ ወጣትን ሲሰብኩም ሰምተናል አየ በአማርኛ ስጸልይ አጋንንት ይሰማል ነው አሜን ነው ሰይጣን በማይሰማው ቋንቋ እንጸልያለ ሬሻ ባላ ዱና ማገለግል ቢሰማስ አንደኛ እዚህ ቦታ ላይ ኖር ይችላል ሰይጣን ኦምኒ ፕሬዘንስ አይደለም ማን ብቻ ነው ኦምኒ ፕሬዘንስ እግዚአብሔር ብቻ ነው እሺ ቢሰማስ በአማርኛ ምን ያመጣል አይ ይከለክላል ይዘጋል እሬ ረሽም ነው ብለከው የቱ ጋር መጥቶ ነው እኔ የት ነኝ ያለሁት መጀመሪያ አይ እስከን እኮ መሬት ነው እስከን መሬት ነው እግዚአብሔር ሌላ ቦታ ወይም በሰውኛ ቋንቋ ማለት እንጂ እግዚአብሔር እዛም ጋር ነበር እ በሰው ቋንቋ በክብር አንጻር ግን ህስቀል ምድር እግዚአብሔር ሰማይ ያኔ በአዲስ ኪዳን ያ አይደለም በአዲስ ኪዳን እግዚአብሔር ባለበት አማኙ አለ አሜን ይሰማል አይደል ወይም በሌላ ቋንቋ አማኝ የት ነው ያለው ሲባል አይ አሁን የት ላይ ተቀመጥኩ ሲባል ሰው ምንድነው ያው ችግሩ ወንበር አሁን ትንጭ ወንበር ላይ ስለሚ መጽሐፍ ቅዱስ 24 ሰዓት በአመት 365 ቀን ምሽትና ቀን አልጋም ላይ ይተኛ ዱካም ላይ ይቀመጥ ትንኝም ያክል የስንት መቶ ሺህ ብር ላይ ሶፋ ላይ ይተኛ የውሃ አልጋ ላይ ይተኛ አማኝ የት ተቀምጣሉ ነው ባብከኝ ተቀምጣ አሜን አሜን ስለዚህ ከአብቀኝ ከተቀመጥ በኔና በእግዚአብሔር ማለት ሰይጣን መጥቶ ቁጭ ይላል ቁጭ ይላል ያ ቦታ ይፈቀዳል አይፈቀድም በሰማይም ስፍራ አልተገኘላቸውም ተብሎ ተፈቶቷል አልተፈቶቷል አሜን ራእይ 12 በሰማይም ስፍራ አልተገኘላቸውምና ሰይጣንና መላእክቱ ተጣሉ ይላል ሰይጣን በሰማይ ወይ በእግዚአብሔር መገኘት ቦታ ላይ ወይ በእግዚአብሔር መገኛ በእግዚአብሔር ፕሬዘንቴሽን ላይ መገኘት ላይ ሰይጣን ምን ይለም የእግዚአብሔር ህልውና ላይ ወይም የእግዚአብሔር ሀልወት ላይ ሰይጣን ሊገኝ አይችልም አማኝ ግን በእግዚአብሔር ሀልወት አጠገብ ነው ያለው እግዚአብሔር በአማኙ ዘንድ ነው አማኙ በእግዚአብሔር ዘንድ ነው በሁለቱ መካከል ሊገባ የሚችል ምንም የክፋትም የደግም ኃይል የለም ማንኛውም ልዩ ፍጥረት መላእክትም ቢሆን መሀል ላይ መግባት አይችልም ስለዚህ ለእግዚአብሔር እግዚአብሔር የሆነ ቦታ ቁጭ ብሎ ነው የሆነ ቦታ አይደለም ያለው እግዚአብሔር በእኔ ውስጥ ነው ያለው እኔ በእግዚአብሔር ውስጥ ነኝ ያለው ተጽፏል ቃሌ የሚሰማው አባቴ ይወደዋል እኔና አባቴም እንመጣለን በእርሱም ዘንድ እንኖራለን መኖሪያ እናደርጋለን በእርሱ ዘንድ እናረጋለን መኖሪያ ከሰውየው ጋር ነው እንደምንኖር ቀጥሎ ደግሞ አማኙ ደግሞ ህይወታችሁ በእግዚአብሔር ዘንድ በክርስቶስ ኢየሱስ ምን ሆናል ተሰውሯል አሁን ምትኖሩት እናንተ አይደላችሁ እግዚአብሔር ውስጥ ነው ህይወታችን ያለው ወይም በሌላ ቋንቋ አባቶ ለእናንተ አንድ እንደሆነ እነሱም ከኛ ጋር አንድ እንዲሆኑ የሰጠኝን ክብር ምን አድርጌያቸዋል ሰጥቻቸዋለሁ እግዚአብሔር ይመስገን አሜን ስለዚህ አሁን እግዚአብሔር አባ አባባ ብለው ሰይጣን ማን ላይ ገብቶ አይደናቅፍ ቦታ ይፈቀድለታል በመጀመሪያ በቀኝ የመምጣት አይፈቀድለት በእኔና በአማካከለ መግባት ችሎታ አለው የለም ያቃል ሰው ዝም ብሎ ዝም ብለ መጮህ ከፈለግን እንጮህ በተረፈ ግን እግዚአብሔርን አታርቁብን ጠላት መሀል ላይ እንደሚገባ ህዝቅኤል ብላችሁ ብሎ ያትጥቀሱልን አዲሱን ለምን አትጠቅሱ ከአዲስ ወደ ብሉይ ነው የሚኬደው ከብሉይ ወደ አዲስ አይመጣ ብሉይ ኪዳን የአዲስ ኪዳን ፍጹም ሊሆን አይችልም ለዚህ ነው አዲስ ኪዳን ብቻውን ይታተማል ፍጹም ነው ብሉይ ኪዳን ብቻውን አይታተምም ምስሉን ያ አዲስ ኪዳን ምን አይደለም ፍጹም አይደለም ጎዶሎ አዲስ ኪዳን ግን ብቻውን ሙሉ አዲስ ኪዳን ያዛል አብዛኛው ይሄ አዲስ ኪዳን አሁን እሺ ይሄን አዲስ ኪዳን በሚያዝ ነውር ነው አይደል አይደል ጎዶሎ መጽሐፍ እንደተለ ተዞራል ለሌ ይችላል አልችል ኖ ጎዶሎ ኪዳን አይደለም ያስቀው
ብሉይ ኪዳን ግን ብቻውን ይዞ አንድ ወንድም ቢመጣ አስቸርች የለም ጃል ካተመ ምንጭ ቢኖር ቢኖርስ ብሉይን ይዞ ቢመጣ ሰው ይጠቀማል አይጠቀም? ምን ይደግልና? እስቲ አሁን ብሉይን ብቻ ይዘን መምጣብን ጀምር ጥቅማል? እሺ ልንገራችሁ በግልጽ ጋር አዲስ ኪዳን ግን ይዞ የመጡ ልጆች ጉዳት አለባችሁ? የለባችሁ። ብሉይ የአዲስ ፍጹመውን አይችልም፣ ፊደል ብቻ ይሆናል። አዲስ ግን መንፈስ ነው። መንፈስ ህይወትም ነው አይደለም? ኢየሱስ ያለ እኔ ነገርኳችሁ ቃል መንፈስ ነው፣ ቀጥሎስ ህይወት ነው። ለዚህ ነው ብሉይ ኪዳን ብቻውን ማይታተም፣ አዲስ ኪዳን ብቻውን የሚታተም። ብሉይ ኪዳን የአዲስ ኪዳን ማጠናከሪያ ነው። አዲስ ኪዳን የብሉይ ኪዳን መፈጸሚያ። ወደዚህ ልመልሳችሁ። ስለ ደም ነው እያጠናን ያለ ነውና መጽሐፍ ቅዱስ ውስጥ እንዳልገባ እና በኃጢአት ጉዳይ መጀመሪያው ተበዳይ እግዚአብሔር ነው፣ ሰይጣን አይደለም። ሰይጣን እግዚአብሔር የልጁን ደም ለሰይጣን አልከፈለውም። ለማን አልከፈለም? ለሰይጣን አልከፈለውም። ለምን? ሰይጣን የኃጢአት ደመወዝ ሞት ነው ብሎ ሰይጣን ፈርዷል? ፈርዷል። ሰይጣን ኃጢአት በኃጢአት ይሆናል ደስታው የኃጢአት ደመወዙ ሞት ነው ብሎ በእርሱ ዘንድ ኃጢአት በሞት መቀጣት እንዳለበት የፈረደው ሰይጣን ነው እግዚአብሔር። ስለዚህ ህይወቱ እንዲያልፍ ወይም በኃጢአት ጉዳይ ህይወት እንዲያልፍ የበየነው ማን ነው? እግዚአብሔር ነውና የሚቀርበው ያ ህይወት ለማን ነው? አሜን፣ ለእግዚአብሔር ነው። እግዚአብሔር ቅዱስ የሆነ እንደም ሰይጣንን እንትን ብሎ ሰይጣን በቃ እሺ ልቀቅልኝ በቃ ይሄው የልጄን ደም የሚያክል እንኳ ናባ ክሊቀቅልኝ ብሎ ነው እንዴ? ነው እንዴ? አይደለም። ወይም በሌላ ቋንቋ ብዙ ጊዜ አውርተናል፣ እግዚአብሔር ያዳነን ከገሃነም ነው ከራሱ ነው። ገሃነም ለእኛ ነው የሚዘጋጅ? ለማን? ለሴጣና ለመላ። እግዚአብሔር ለሰው ልጅ ገሃነምን አልፈጠረም። ለሴጣና የሚሄዱበት ሲያጡ ነው እንግዲህ የት ልላካችሁ ከኔ ጋር መሆን ያለው ሁለት ዓለም ነው። እግዚአብሔር ያለበት ዓለምና አጋንንቶች ዝጋጀላቸው መንፈሳዊ በጣም ስፍራና የእግዚአብሔር መንፈሳዊ የበረከት ወይም የደስታ ዓለም ነው ያለው። ሁለት ወደ እኔ እንዳልቀበላችሁ ከነ ኃጢአታችሁ አላችሁ ልጅ የወሰደላችሁን አላምነ ብላችሁ ከነ ተሸክማችሁታ የት ልላካችሁ? ለእናንተ ብዬ ሌላ ዓለም አልፈጥር ያለው ሁለት መንፈሳዊ ዓለም እንግዲህ ለሰይጣንና ለመላእክት ወደ ተዘጋጀው የእሳት ባህር ሂዱ ምን አረጋለሁ ተብሎ ይላል እንጂ እግዚአብሔር ያንን ለሰው አላዘጋጀው። ለሰው ያዘጋጀው የእሱን ያዘጋጀው ያ አሁን እንመለስ። እግዚአብሔር ገሃነምን ለሰይጣን አዘጋጅቷል ብለናል። አጋንንቶች ገሃነምን ይወዱታል አይወዱትም? አሜን። በቃ ምናምን ሰው የጠለፉ እዛ ምናምን ይላል የአንድ ታሪክ ከሊት እግዚአብሔር ጌታ እንዳለ መለችው ከሊት የኛ ሀገር ሴት ልትከበር ጌታ ለምን ሰይጣንን ይቀራትለው ሂጅና ለምኝ እሺ ካለሽ ይቀርለዋል። ዛ በኋላ እናታችን ቅድስት ከሊት ሄደችና ሉሲፈር አየር ማነው በነሱ እንትና ሳትና ቁጭ ብሎ ሲሆን ላይ ጋን ላይ ማለት ዙፋኑ ዘርግቶ እባክህን አላስታርቅ ወጣ አለችው። እሱም በቅንድቡ ጠልፎ ከተለ። እዛ በኋላ መላኩ ሚካኤል ድረስ እንግዝት እየበረረ መጣና ሲያወጣት 3000 ሰዎች ተንጠልጥለው አብረው ኢየሱስ ጌታ ነው ይባል ተረቴ ለምደሱ አሜን አሜን በዳቦ አፍሱ ጢሞቴዎስ ላይ ያሮጊቶችን ሴቶች ጨዋታ ከሚመስል ተረት ተረት ራቅ፣ እግዚአብሔርን ለምሳሌ ምንም እማይጠቅም ያሮጊቶች ሴቶች አያ ድንቡሎ ነበር ጦጢት እና አንበሶ ነበሩ ከሚለው ይለያል አይደል? እና ምን አድርገው ነው የሳሉት? በዛኛው ዓለም ላይ ገዢ ነው። ኖ በጭራሽ። የጨለማው ዓለም ገዢ እንጂ የገሃነም ገዢ አይደለም።
ጨለማው ዓለም ማለት እግዚአብሔርን የሚጠላው ይሄ ዓለም በሽታ ድቆና ምናምን ክፋት ሁሉ የዛ ምንጭ ማለት ነው እንጂ ገሃነም አይደለም። ገሃነም የሱ የቅጣት ስፍራ ነው። ገና ኢየሱስ ምድር ላይ ሲመጣ ሲያውት ለምን ተቀጠቀጠ? ጌታ ሆይ ለምን መጣ? ጊዜያችን ሳይደርስ ልታሰቃየን ለመጣ ብለው ወደ ጥልቁ እንዳይልካቸው ለመኑት። ባክ ባክ ወደ ምን አትላክ? ወደ ጥልቁ። ያን ቦታ ምን ያረጋል? ይፈሩታል። እንደማይቀርላቸው ግን ያውቃል። ራእይ መጽሐፍ ላይ ቸርች ስትነጠቅ 3 አመት ተኩል በኋላ አንድ ቃል ታነባላችሁ። ሰይጣንም ጥቂት ጊዜ እንደቀረው አውቆ ይላል። ምን ጊዜ? ባለችው 3 አመት ተኩል ዓለምን ያተራምሰ። ምን ጊዜ እንዳለችው ሲያቅ ሁኔታዎችን ሁሉ ሲያይ ያቀ እንደ አሁን ራሱ እየተሰበክ ዚያካ የለም እንጂ ካለ ወይ የሱ ወዳጆች እንከተጣጣ ይሄን ነገር መስማት አይወዱ። በጣም ነው የማይወዱት። እንዳይልካቸው ለምን? ጊዜያቸውም ስላልደረሰ አላካቸው። አዝኖላቸው ነው ወይስ ስላልደረሰ? አልደረሰም ጊዜያቸው እንጂ አዝኖላቸው ነው። እዛ በኋላ የዛ አካባቢ ሰው ከጌቴሴማኒ ምድር ወደዛ የሰፈረው ህዝብ ሁሉ እንስሳ በእንስሳ ፍቅር የተጠመደ ህዝብ ስለሆነ ከእግዚአብሔር ፍቅር ይልቅ በእንስሳ ፍቅር የተጠመደ እንስሳቸው ስገቡ ብሎ ላካቸው። እየተጣደፉ ገቡ። ሰዎቹ መጡ። ጌታ ሆይ ብሎ የጸለዩ ጸሎት ይደገምስ እደግ ያካባብሶ እንደነሰብሶ መጣ። ጌታ ሆይ ከሀገራችን ወጣለ ብለው ለመንቲ ጌታቸውን አይፈልጉትም እንስሳቸው ነበር። ሰው አሁን አንዳንዴ ሳውራ ስታነቡ ሰዎች ናቸው እንዴ ቢሉት እስከቱሉን እንደሱ ሰው ቢያቱም ሰው አስተዋይ ነው ተብሎ ይገመታል። የተሻለው የሚያጥመው ተብሎ ይቀመጥ። የሚጠቅመው ያውቃል ተብሎ ይቀመጥ። አንዳንዴ ሰዎች ናቸው የሚያደርጉት እስክትሉ ድረስ ወይስ ህፃናት ልጆች ተሰብስበው እስክትሉ ግን ትልልቅ ሰው ሆነ የሀገር ሽማግሌ ተወክሎ እናም በሹመኛ እናም መጥተው ከበው ጥያቄ ያቀረቡለት ምንድን ነው የፈለጋችሁ? እባክ ሀገራችንን ለቀ ወጣ ልን አሉና ለመሉት ይላል። ኦኬ ይህ ይመስላል። ወደዚህኛው ስንመለስ ተበዳዩ እግዚአብሔር ከሆነ ደሙ በመጀመሪያ የሚቀርበው ለማን? እግዚአብሔር እንጂ ሰይጣን ራሱ የተያዘ ነው። እና በቃ ለሰይጣን የልጁን ደም ከፍሎ እባክህ ልቀቀው ነው ማለት አይደል? ቤዛነት ነበር ግጥናው። በሰይጣን እግዚአብሔር ጋር ተጣልተን ከሰይጣን ጋር ወዳጅ ሆነን ሰይጣን በራሱ አገዛዝ ይገዛን ነበር። ሰይጣን ወዳጆቹን ይገዛበት አገዛዝ አለ። በማጠናገር በማልቾ በመምታት በመግደል በማረድ በመዋሸት ማንኛውንም ክፉ ነገር በማምጣት በበሽታ በድህነት በማሳበድ አጋንንቶች እንጆ ያደርጋል። እዚህ ቆሶ እንዴት ነው ቆሶ በመንደር ላይ ሲልስ ምን ይመስላል እና ብለ የሰውየው አካል ውስጥ ይገቡና ፌስታል ምናምን ለቅመው ጨርቅ እዚህ ላይ ምናምን ወረቀት ሰጥተው ምናምን እንደበ ማን ነው ሄዶ ሰውየው አይደለም ማን ነው ሄዶ ሰውየው ውስጥ የገባው ጋር ነው። በሰውዬው ውስጥ ሆኖ የዚህን ዓለም ህይወት ኢንጆይ ያደርጋል። ግያቱ መንፈስ ነው ፌስታል ለያዛጭ ያለው አማራጭ ምንስ መግባት ቆሻሻ ነገር ስለሚወድ መንፈስ ነው ያንን ማቴሪያል የሆነ ቆሻሻ ውስጥ ራሱን መግለጥ አይችልም። ያለው አማራጭ ቦዲ መልበስ የሰው ቦዲ ውስጥ ገብቶ ሰውዬው አቅም ያንኩ ሲሰራ እንጂ ሰው ያንን ማንኛውም ሰው ፌስታል መልቀም ቆሻሻ መሰብሰብ አይደል። ማንኛውም ሰውዬው ወዶ አይደለም በውስጡ ያለው ያንን የሚያደርግ ኤማን ደዚህ በቃ ክፉና ምቀኛ ናቸው። በሰው ልጅ ላይ በዛው ሁኔታ ይገለጣሉ። ለዚህ ለነሱ ይቀርብ አይደለም እግዚአብሔር ከነሱ ለማስለቀቅ አይደለም በአንደኛነት ደሙና ሁሌ እንደምናወራው ቁጥር አንድ እግዚአብሔር ያዳነን ከማን ነው? ከራሱ ነው እግዚአብሔር ያዳነን። ምክንያቱም በኃጢአት ምክንያት ፍርድ የፈረደብን ሰይጣን ነው እግዚአብሔር። ስለዚህ ለካሳው መከፈል ያለበት ለማን? ለሱ ነው አሳው መከፈል ለእግዚአብሔር ነው። በቀደም ነግሬያችኋለሁ ዋችማን ያን እንደተናገረው ቃል ምን ይላል ይወላችሁ? If I want to understand the value of the blood, I must accept God's valuation of it. እኔ የኢየሱስን ክርስቶስን የደሙን ቫልዩ ዋጋ ለማወቅ ከፈለኩ በመጀመሪያ መረዳት ያለብኝ አለ ዋችማን እግዚአብሔር ለዛ ደም ያለውን ቫልዩ ማወቅ ለዛ ደም ያለውን ዋጋ
ብዙ ሰዎች የኢየሱስ ደም እኮ ይላሉ በቃ ደሙ ደሙናም ተብሎ አልኩ አይደል ግን ደሙን በራሳቸው በደንኩት መጣ አንዳ ስለ ደሙ ሲሰበክ አብዛኞቹ ደሙ ቶሎ የሚያመጡት ከመሆኑ ጋር ከእግዚአብሔር ጋር ካላቸው ሰላም አንጻር አይደለም በቃ በጌታ በኢየሱስ ደም ያጋንንት ምሽግ ላይ እንረጫለን ኢየሱስ ደም ያጋንንትን ምሽግ ሁሉ ደሙን ከምን ጋር ነው ያጋኝ ከአጋንንት ጋር ብቻና ብቻ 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 ግን ቁጥር 1 ደሙ ከማን ጋር ነው እርቅ የፈጠረው ከእግዚአብሔር ጋር ደሙ ዋንኛነት የሚቀርበው ለማን ነው ለእግዚአብሔር ነው እግዚአብሔርም ለዛ ደም ትልቅ ዋጋ ሰጥቷል ዘጸአት 12 ላይ ታቃላችሁ ደሙን ባየው ጊዜ ከእናንተ አልፋል ያለው ሰይጣን አቤት እግዚአብሔር ምን ሊበቀል አቤት ኃጢያትን ይበቀላል ግን ዘጸአት 12 ላይ በሞት ሊቀጣ ባለ ጊዜ ሁሉ ጊዜ ሞት ያጥያት ውጤት ነው ሊቀጣ ባለ ጊዜ ምን ቀቡ ነበር ያላቸው ከዛ ምንድን ነው ያላቸው ደሙን ባየው ጊዜ ከእናንተ አልፋለሁ አሁን ያንን ያለው ሰይጣን ነው አይደለም እግዚአብሔር ነው ያለው ስለዚህ ደሙ ከማን በትር ነው የሚያወጣው ከማን ፍርድ ነው የሚያወጣው ቁጥር 13 ላይ ዘጸአት 12 ማለት ነው ደሙን ባላችሁበት ቤቶች ملكت يونላቹ አሁን ቤቱ ይሄ መደበኛ ቤት አይደለም ቤቱኛ ነ ባዲስ ኪዳን በሽ ደሙን ባየው ጊዜ ከናንተ አልፋለሁ እኔም አለ እግዚአብሔር የግብጽን ሀገር በመጣው ጊዜ መቅሰፍቱ ለጥፋት አይመጣባችሁም ማን በመጣ ጊዜ እግዚአብሔር እኔም በመጣው ጊዜ ምድሩን እናንተ ግን መቅሰፍቱ ለጥፋት አያገኛችሁም ለምን ሲባል ደሙን ባየው ጊዜ ከናንተ አልፋለሁ ስለዚህ ደሙ ዋንኛነት የሚቀርበው ለሰይጣን አይደለም ለእግዚአብሔር ለራሱ በኃጢአትም ላይ የፈረደው እግዚአብሔር ነው ስለዚህ የፍርዱን ሂሳብ መቀበል ያለበት ማን ነው እግዚአብሔር ነው ስለዚህ ክርስቶስ ራሱን ቤዛ ሰጠ ክፍያ ሰጠ ሲባል እግዚአብሔር ቅንዳኛ ነው ለምሳሌ በሌላ ቋንቋ አንድ ታሪክ ስለሆነ እውነት ላይሆን ይችላል ለዚህ ግን በታሪክ ይሆናል በምሳሌ መልክ የሚያስረዱበት ነገር አለ ዳኛው ልጃቸው ሌባ ሆኖ ተገኘ ማለት ነፍሰ ገዳይ ሆኖ ተገኘና ዳኛ ነው እንዳለቁት ህግ ማዛባት ስለዚህ ያላችሁ አማራጭ እንደ ህጉ በሞት መጣ በሞት መጣ ግን ዳኛ ናቸው ማስፈጸም አለባቸው ያገሩ በኋላኛ እና በሞት አብዚያ ደግሞ በእንደዚህ ያህል ሚሊዮን ብር ወይም ያለዚያ በሞት ቅጣት ወይም በሆነ ብር እንደርጎ መፍረድ አለባቸው ለሰውየው ማቅረብ አይችልም መሞት አለበት ሰውየው ማቅረብ ይችላል አቀረበ ፈረደ መልሶ ምን አደረው ህጉ የሚጠይቀው ህጉን ወጭ ሰሳቸው ባያወጡት በእግዚአብሔር ዘንድ ግን ህጉን አውጩ ማለት እግዚአብሔር ነው እሱ ነው ፍትህ የሚጠይቀው ስለዚህ ይፈርዳል ከፈረደ በኋላ ደግሞ ለዛም ቢሆን ካሳ ምን አደረገ ከፈለ አሁን ለማን ነው የከፈለ አቤት ለራሱ ጽድቁ የሚጠይቀውን ሂሳብ ምን አድርጓል ከፍሏል የኃጢአት ደሞዝ ሞት ነው ስለዚህ በሞት አለና ፈረደ ሰው ወደ መሞቻው ሲሄድ ለዛ የሚሆን ምትክ ማን ራሱ አስገባ እግዚአብሔር ከዛ በኋላ ምን አደረገ የሁሉንም ኃጢአት ከሰዎች ላይ ብድግ አድርጎ እዛ ሰው ላይ አስቀመጠ ተሰቀለ ለምን ተውከኝ ሲለው ዝም አለ ምክንያቱም በምን ላይ በጽድቅ እየፈረደ ነው እግዚአብሔር በልጁ ላይ ነው በኃጢአት ላይ ኃጢአት ላይ እየፈረደ አሁን ሰው መፍትሄ ያገኘ እግዚአብሔርም ቅን ፍርድ ፈረደ ወነሽ እግዚአብሔር የሚፈልገውን አግኝቷል በኃጢአት ላይ ፈርዷል የእግዚአብሔር ትልቁ ዓላማ በሰው ላይ መፍረድ አይደለም በምኑ ላይ ስለዚህ ዛሬ ልጅነት የሁላችን ኃጢአት ልጁ ላይ ሲያደርግ ልጁን ምን አደረገው ይላል ኃጢአት አደረገው እና ኃጢአትን ሲቀጣውና ዝም ሲለው እግዚአብሔር ልጁን ነው ዝም ያለው ኃጢአትን ነው ዝም ያለው ኃጢአትን ዝም ማለት እግዚአብሔር ከኃጢአት ጋር ህብረት የለውም ጨከነ ዞራል አላየውም ልክ ኢየሱስ ኃጢአት ሆኖ ከሱ ዞር ሲል እኛ ምን ሆነን አየ አሜን የእግዚአብሔር ጽድቅ ሆኖ አየ ከዛን ቀን ጀምሮ ይሆንና ቢሊየን ትሪሊየን ትውልድ የእግዚአብሔር ጽድቅ ሆኖ አልፏል እኛም በዘመናችን ደርሰናል የእግዚአብሔር ጽድቅ ደርሶናል እንዲህ እናልፋለን ጌታ ካልመጣ ምጣውስ ጃ ፍርድ ተፈጸመ እግዚአብሔር አሁን በቅንነት ፈረደ ወይ በሌላ ቋንቋ ሌላ ጥያቄ ጠይቃችሁ ብዙ ጊዜም ስላምራ እግዚአብሔር ሁሉን ይችላል አይደለ እንዴ ብለናል
እና ሰው ልጁን ኢየሱስን በመስቀል ላይ ሳይሞት ደሙን ሳይፈስ ህይወቱን ሳይሳለፍ ሰው እግዚአብሔር አጥያተኛውን ሰው እንዲው ዳኑ ብሎ ማለት አይችልም። ዳኑ ብሎ ይችላል ወይ? ሁሉ ይችላል፣ ሁሉ ማረ ይችላል። አጥያተኛውን ሰው በቃ ግዴለም መቼስ ምን አረጋል? እንዲሁ ዳን እንዲሁ የዘላለም ይወጥካ ሊለው ይችላል አይችልም? አይችልም። አይችልም። እግዚአብሔር ሁሉን ቢችልም ኃጢአትን ማስተናገድ ባህሪው አይፈቅድለት። ከኃጢአት ጋር መኖር አይችልም። ለዚህ ያለው አማራጭ እንደ ኃጢአተኛ እሷን ወደዳት ግን ኃጢአቷን ሊወድ አይችልም። ባህሪው አይፈቅድለትማ። አይፈቅድለትም። አይፈቅድለትም። ስለዚህ ወንድ ነው እሷ ከወደዳት ኃጢአቷን ከጠላ ማንን ድራሹን ማጥፋት አይደል? እሷን ለመቀ እሷ ከና ኃጢአቷ ከመጣች ባህሪው አይፈቅድለትም። ስለዚህ ኃጢአቷን በሙሉ የእድሜ ዘመኗን ትወልዳ እስክትሞት ከዚህ በፊትም ስታለች አሁንም ስታለች ትንሽ ትንሽ እንድድሮ አይደለም ከዚህ በኋላም ደግሞ ትንሽ ትንሽ ትስታለች አስባ ስታ ይሄን ሁሉ በማን ላይ ኖር በልጁ ላይ ነው። አሁን እሷ ላይ አለ የለም? አቤት የለም። እንዴት ነው አሁን ሰሞኑን አልሳተችም? እንዴት ነው የለም? የለም። መጽሐፉ ክርስቶስ ካልተነሳ እስካሁን በመናችሁ አለ በኃጢአታችሁ አላችሁ ተነስተዋል በመናችን የለም። ታዲያ ለምንድን ነው ስንስት ንሳ ነው? አቤት እሱ ወስዶት ከሆነ ለምን ነው ንሳ ገባ? ለምን ታዲያ? አቤት እንደ ኃጢአታችን ብንናዘዝ ይቅር ይለናል አይደል? ለመለወጥ የሚሆን ንሳ ወይም ለበቀለቁ በጣም በቀብ በኃይል እግዚአብሔርን ለማገልገል የሚሆን ንሳ አድርጉ ይለን ይመስላል አይደለም? ድን ንሳ አቤት ከአብ ቁጣ ለመዳን አይደለም? አይ አንድ አማኝ ሲስቅ የአብ ቁጣ ገለጥበታል አይገለጥበት? አበዛሽ ወዳሜ እንደው ቅርስልሽ እኮ እጄ ላይ ተሸከመ ሲባል እንደው በቃ ብሎ እግዚአብሔር ይቆጣል ይቀጣል? አቤት የእግዚአብሔር ቁጣ ይገለጣል አይገለጥም? የእግዚአብሔር ምንድን ነው ይገለጥ? ቅጣት። ቅጣትና ቁጣ ይለያያሉ። ስለ ልጅነት ስናጠና ሁለት አይነት ልጆች ለወንጌል የማይታዘዙ ልጆች እና ለወንጌል የታዘዙ ልጆች። የእግዚአብሔር ቁጣ በማን ላይ ይገለጣል? ዘ ራዝ ኦፍ ጋድ ለወንጌል በማይታዘዙ የዚህ ዓለም ልጆች በአየር ላይ ባለው አለቃ ፈቃድ እንዲመሩ በእነሱ ላይ ይገለጣል። ኦኬ ለወንጌል በታዘዙ የእግዚአብሔር ልጆች ላይ ቁጣ ይገለጣል ወይስ ቅጣት? ቅጣት ወይም ተግሳጽ። የእግዚአብሔር ልጆች እንቀጣለን፣ እንገሰጻለን፣ አይቆጣም። እግዚአብሔር ለምን አልመረጠንም? ለቅጣት ለቁጣ? ለቁጣ አልመረጠንም። ራዝ የሚለው ነገር በቃል መቅጣት አይደለም። መቆምጣት ልጅን ማሳደግ በቃል ስላላመኑ በልጁ ይሆናችሁ። በሌላ ቋንቋ ቅጣት